ሰላም ውድ ጓደኞቼ፣ ዛሬ እንግዲህ እንደዚህ በጣም የሚያምር ፖስት ሰርቻለሁ። ውድ ጓደኞቼ እስከ መጨረሻው ድረስ ካያችሁ ትወዱታላችሁ። ለመእሰስ፣ ለቁርስ፣ ለትምህርት ቤት የሚሆን በጣም ቀላል እና ፈጣን የፍሬንች ቶስት አሰራር ነው። ግብአቶቹን እስከ መጨረሻው ካያችሁ ትወዱታላችሁ። ላይክ፣ ሰብስክራይብ፣ ኮመንት በማድረግ ቪዲዮውን እስከ መጨረሻው ድረስ ይሄ ሰላም ውድ ጓደኞቼ፣ አሁን ቶስት ልሰራ ነው። ለመእሰስ እዚህ ጋ 6 እንቁላሎች አሉ። ሳህን አለኝ፣ ስኳር አለኝ። አሁን ሳህኑን ስኳርና እንቁላሉን ቀላቅዬ ያሳያችኋል። እዚህ ጋ ያላችሁ 3 ማንኪያ ስኳር ጨምሬያለሁ። 6 እንቁላል አለኝ። ቫኒላ ደግሞ ትንሽ ጨምራለሁ ማለት ነው፣ ለእንቁላሉ ጣዕሙን እንዲቀይረው እና ይሄ ሁላችሁ ቫኒላ ጨምረው ያለው ትንሽ ቶስቴ ይሄ ነው። የተቆራረጠ ዳቦ ማለት ነው። ፍርችን ቶስት ነው፣ ቶስት ነው ነው የምለው። ያው እንግዲህ እንደምታዩት የአረበኛም የእንግሊዝኛም ችግር አለብኝ እኔ ጋር ተቷቸዋል። እነሱ ፍርችን ቶስት ይላሉ፣ እኔ ቶስት ነው የምለው ማለት ነው። ከፈለጋችሁ ወተት መጨመር ትችላላችሁ። እኔ ግን እንቁላሉ በእንቁላሉ ብቻ ነው። ይህ እዚህ ጋ የቅቤ ያለ ዝብዴ ነው የሚሉት እነሱ፣ ለምግብ የሚሆን ቅቤ። እዚህ ጋ መጥበሻ ያለ እሳቴን እንደዛ እያይሽ ያለው ቅቤው እንደዚህ ትንሽ ከስር እንዳይዝብን ማለት ነው። አሁን እንግዲህ ፍሬንች ቶስት እንደዚህ ጣል ጣል እያደረግን ለመእሰስ በጣም ነው የሚወዱት ልጆቹ። ይኸውላችሁ በጣም ያምራል። እዚሁ ላይ ራሱ እንቁላሉን ከጨመራችሁ በኋላ ዳቦውን ከላይ ጣል ማድረግ ትችላላችሁ ማለት ነው። በጣም ነው የሚጥመው፣ ልጆች በጣም ይወዱታል ማለት ነው። ይሄን ቁርስና መእሰስ ላይ ለትምህርት ቤት አሁን ትምህርት ስለተከፈተ እንግዲህ ሁልጊዜ ነው ይሄን የምሰራው እላችኋለሁ። እናንተ ግን ላይክ፣ ሰብስክራይብ ማድረጋችሁ እንዳትረሱ። ይሄን አሁን በጣፋጭ ነገር በማርም ቢሆን በምንም ይበላል። ጓደኞቼ ህይወት በጣም እንደሚያምር እንግዲህ እንደሚታዩት ነው። ይሄው 10 ደቂቃ ባልሞላ ውድ ጓደኞቼ ይህን የመሰለ ቶስት ሰርቻለሁ ማለት ነው። በጣም ነው የሚጥመው። እዚህ ጋ አሁን ኖቴላ ወይ ጊቭን ሞዘሬላ እንደዚህ ተጠቅመው ይበላሉ ማለት ነው። እናንተ ደግሞ ላይክ፣ ሰብስክራይብ፣ ኮሜንት ማድረጋችሁን እንዳትረሱ ውድ ጓደኞቼ። 10 ደቂቃ ነው፣ እስከ መጨረሻ ድረስ ቪዲዮ ሚታችሁ። በጣም ነው የሚያምረው። ይኸውላችሁ አሁን እንደዚህ አርጌ አሳምሬ ነው የማቀርበው ማለት ነው።